ስሜ ግሎሪያ ተስፋ ይባላል የመጣሁት ከአዲስ አበባ ካለም ባንክ ሰፈር ነው የተሸለምኩት 55 ኢንች ቴሌቪዥን ነው የተሸለምኩበት ምክንያት የጥሪ ማሳመሪያ በመግዛትና 645 ላይ ዋይቢይ በመላክና ጥያቄዎችን በመመለስ ነው እናንተም ገዝታችሁ ተሸለሙ ኢትዮ ቴሌኮም በጣም አመሰግናለሁ ስሜ ያሳፋ ገብረ ዩሪስ ይባላል ነው የመጣሁት ከደብረ ታቦር ከተማ ነው እና ይሄ ጥሪ ማሳመሪያ ተቀማለሁኝ ማለት 822 ጥሪ ማሳመሪያ በመቀያየር 645 ብሎ ወይም በመላክ እና የሚመጣውን ጥያቄ በትክክል በመመለስ ይሁን ለዚህ ለባጃጅ ሽልማት በቂ ሆኛለሁ ጥሪ ማሳመሪያ ጥሪት ያተርፋል ነው ይሄ ጥሪት አትርፎናል ይሄ ቴሌኮም በጣም እናመሰግናለን ቀሪ ብዙ አጓጊ ሽልማቶች አሉ ቴሌቪዥኖች አሉ ስማርትፎን አለ እንደዚሁም ደግሞ ባለ 3 እግር ተሽከርካሪዎች አሉ እንዲሁም ደግሞ አንድ ዘመናዊ አውቶሞቢል መኪና እናንተን ይጠብቃሉ አሁንኑ የጥሪ ማሳመሪያ አገልግሎት እየተጠቀማችሁ እድለኞች እንድትሆኑ እጋብዛለሁ አመሰግናለሁ